Selam. Selam dinliş. Selam. Selam dinliş. Hey! Selam dinliş bey. Selam no? Oo, asabışın yarılır. Zaten o uza dembeğine nebirşi. Dillalayı yalloy. Yav, gidiyim maik yerilim. የደለላ ስራው ሲጠፋ ወደ ዶክተርነት ገባለልሻለሁ ባይዘው ወይ በፊት ደለላ ከመሆኔ በፊት ዶክተር ነበርኩኝና ይሄ ኮሮናውም ሲገባ ምንም ሲገባ ምናምን መነካካቱ ሲያስጠላኝ ትቼሱን የደለላ ስራውን ዝም ብዬ ብር ብቻ መቀበል ላይ እንትን አልኩ አሁን ደግሞ ወገኔን ላገልግል ብዬ ወደ ዶክተርነቱ ተመለስኩኝ እና እንዴት ነሽ አንቺ ሰላም ነሽ አይደል ብዙ ጊዜ መተሻለ ነኝ ጋር ደለላ ያለ ጸጉርሽን ሸጪ መተሽ ነበር ኩላሊትሽን ልሸጪ መተሽ ነበር በደንብ አስታውሳለሁ ደንበኛ ሳብሪ ራሱ በቃ አደገልሽ አዎ ደስ ይላል በጣም ለማንኛውም እንግዲህ ያው ደላላ አይደለሁም አሁን ዶክተር ነኝ ዶክተር ሳተናው ባላለሁኝ ሶ ምንድን አመመሻውን ምን ልርዳሽ ምንሽን አመመሽ ማሰረጅ ፈልጌ ነው ማሰረጅ አዎ ምንሽን ነው የምታሰረጁ እንጥልሽን ነው የምን እንጥል ጽንስ ነው እንጂ እኮ ታዲያ እንጥልሽን ካልሆነ ታዲያ ምን አድርጌ ታዲያ እኔ ጠንቋይ እኮ አይደለሁም ዶክተር እኮ ነኝ እኔ አልጠነቁልም መቼም የምታሰረጁ ምንድን ነው ጽንስ ማለት እርግዝና? አዎ። ሄጂ ምን ትመስላለሽ ይቻንተ? የሰው እንትን ይደላል። ትንሽ ስነ ስርዓት የለሽም እንዴ? እንዴት ነው ጽንስ ላሶረር ነው ብለሽ አፍሽን ሞልተሽ የምትናገሪ? ጽንስ ማሶረድ የሙዚቃ ምርጫ መሰለሽ እንዴ እንደፈለግሽ የምታወሪ? ነፍስ ማጥፋት እኮ ነው። አቃለሁ ግን ማሶረድ ፈልጋለሁ። በቃ የሚያስጠላኝ ይሄ ሞያ እኮ ነው። እዚህ ሞያ ላይ የሚያስጠላኝ ይሄ ነው። እንዴት ጽንስ ላሶረር ትያለሽ? ምን ነው ችግሩ? ማን አርግዣለሽ መጀመሪያ? መጀመሪያማ ተስማምተን ነበር ተስማማችሁ ከዛ በኋላ መንግስት ገባ ዶክተር አብይ ገባባችሁ ብርሃኑ ነጋ ገባ ወይስ ፖሊስ ገባባችሁ አሁን በመሃል እንደገና ከተስማማችሁ ታዲያ መቀጠል ነው ይደጋ ልጅ ምንድነው ታዲያ አይ አሶርጁ ብሎኝ ነው አሶርጁ ብሎኝ ነው ማን ያለሽ ፍቅረኛዬ ታራሱ ስላለሽ እዚህ ትመጫለሽ እንዴ ለማሶርዳ እንጂ አዎ እዚህ አይደል መምጣት ያለብኝ ዶክተር አይደለ ልክ ነኝ ዶክተር ነኝ ዶክተር ነኝ ዶክተር ሳተ ነው ከዶክተርም ዶክተር ሳተ ያስኩ ዶክተር አዎ ግን ምን ያክል ገንዘብ እንደሚያስገኝ ባቀም ነፍስ ማጥፋት ግን ይሄ ኢቲክስ አይደለም ይሄ ባፈንጫ ይወጣ እንደዚህ አይነት ገንዘብ ሀ አረ ማን አርግዣለሽ መጀመሪያ መጀመሪያማ ተስማምተን ነበር በቃ ከተስማማሽው ቀጥሎ አሁንም ማን ነበር ማን ነው ስምሽ አስቴር ጥሩ ስም ነው ስምሽን አሳምረሽ አሁን በቃ ዘና ብለሽ መጥተሽ ጥንስ አስወረድልኝ አልሽ እንግዲህ ጥንስ ማስወረድ እንዲቀልል ለቀለል ነገር አረጋችሁት አይደለ ሀ ሰው እኮ ነው ነፍስ ማጥፋት ኤሪስ ተወልዶ ነገ ፕሬዝዳንት ሊሆን ይችላል ቀበሌ እንኳን አይገባም ክፍለ ከተማ ሊሆን ይችላል ካንቲባ ሊሆን ይችላል ስንት ነገር ሊሆን ይችላል እንዴት ነፍስ አጥፋት ያለሽ ማሳደጋችሁ ምን ያንቺ ምንድነው ችግሩ ሰውዬው ቆይ ችግሩን አልነገረኝም አልነገረሽም ታዲያ ችግሩን ካልነገረሽ እሱ ሰውዬው ራሱ ችግር አለበት ማለት ነው መታከም ያለበት እሱ ነው አንቺውና እናከመው እሱ ሰውዬው አይሻልም እሱኮ ጤነኛ ነው አረ ይሄ ጤነኛ አይደለም መጀመሪያ ተስማምታችሁ ይወለድ ብሎ ስንት ወር ሆኖሻል 3 ወር በቃ አይቻልም ጽንሱ ማጨናገፍ አይቻልም በቃ ከ3 ወር በኋላ አይቻልም ከ3 ወር በኋላ ኦሬዲ በቃ ልጁ አድጓል ጽንስ ተፈጥሯል በቃ ከ3 ወር በፊት ከ2 ወር በፊት ምናምን ሜቢ ይቻላል እሱም በጣም ከባድ ነው ሰው ማጥፋት ከዛ በፊት ራሱ ጽንስ ማስወረድ በጣም ከባድ ነው ከዚህ በኋላ ደግሞ አይቻልም ጭራሽ አንቺ ላይም ችግር ይፈጠራል አገሪቷ ላይ ችግር ይፈጠራል ልጁ ላይ ራሱ ያስረገዘች ሰው ጋር ችግር ይፈጠራል እኔም ጋር ችግር ይፈጠራል ተግባባን ስለዚህ ከእንደገና ነገሩና ሰውየውን ያላችሁ ነገር ተስማምታችሁ ልጁ ይደግባ ተስማምተን ነው የመጣሁት ሂጂ ብለኝ ነው እንቢያለሱ አው በቃ ልጁ ሁለጁ ሌላ ባልም ቢሆን ይፈልግልሻል በቃ አይ እንደዛ እንኳን አልፈልግም እኔ ልጁ ማስወረድ ነው ፈልገው እንዴት አይነት ነገር ነው ነገሩ ቆይ ምንድነው ልጁ ሰውዬው ችግር ተወጃለሽ በጣም ማለት ነው አዎ ወጃለሁ ምክንያቱስ ምንድነው አነገረሽም ለማውራት ምክንያቱን አነገረሽ አነገረሽም እሺ በቃ ስሙ ማን ነው ሄኖክ አይ ድንቅም ሄኖክ ስልክ ቁጥሩ ነገር 0912 እሺ 0912 44 እሺ እንዴ አይነት ቀልድ ያለ እንዴ ዝም ብሎ አንቺስ ቆይ ዝም ብለሽ ዘው ብለሽ ትመጫለሽ እንጂ ሄዳስ ወረጂ ሲልሽ ተጻነሽ እንዴ አንቺ ቁመትሽን እንደዚህ ትልቅ አድርገሽ አይ እሱ ማጣት ስለማልፈልግ አይ ማጣት ምንድነው ማጣተኛ ችግር ላይ ነው የምናቀው ሰው ማጣት ላይ አንድ ወንድ ቢሄድ አንድ ወንድ አይመጣም እንዴ በቃ ልጅ ደግሞ ጸጋ ነው ምን ችግር አይ እሱ በጣም ስለማወደው ማለት ነው ወሮናት የበቃ አንቺ እናት ሄሎ ሰላም ነው ዶክተር ሳተናው ባላለው ከዚህ ከሳተናው ክሊኒክ ነበር የምደውልልህ
ስምሽ ማን ያልሽ? አስቴር። አስቴር የአስቴር ፍቅረኛን አይደለም? ጥሩ ጥሩ። እዚህ ሳተናው ክሊኒክ ጋር መጣ ነበርና እንዳጋጣሚ ነው ጋር መጣ። ትንሽ ችግር አጋጠማት እዚህ ህክምና ላይ። አዎ እንድትመጣ ነበር ያላንተ አይሆንም። ቶሎ ብለህ እንድትመጣ ነበር። ችግር አጋጥማት ነው። ቶሎ ብለህ ጥሩ ቶሎ ብለህ ቶሎ ብለህ ሳተናው ክሊኒክ በላቸው። እዚህ አደባባይ መስቀለኛው አለ አይደለም? ወደ ቀኝ ጥፍ ስትል። አዎ እዛ እዛ። ቶሎ ብለህ ቶሎ ብለህ። እሺ በቃ ይመጣል። አሁን ኦልሬዲ ማለት ነው ጽንሱ ምንም ሆነ አይችልም። ከሱ ያለው ምክንያት ለማወቅ ይቅማል እንዴ? ያጨሳል? አይቅምም? አያጨስም? አይ ግድ የለሽም። እውነቴን ነው። ሰው ሆኖ በሰው ስብዕናው እንደዚህ ሴት ልጅ አስረግዞ አስወርጁ የሚል በሶስት ወር ውስጥ ጤነኛ አይደለም። ይሄ መታከም አለበት። አረ ጤነኛ ነው። እውነቴን ነው። ከቻለ መታከም፣ ካልቻለ መታሰር አለበት እንዲህ አይነት ትውልድ። እሺ ለማንኛውም ጥሩ በቃ የሚሆነውን አብረን እናያለን። አንቺ ግን ጽንሱ መውረድ እንደማይችል አውቀሽ ግን እኔ የምልሽን እገዛ ማድረግ ነው ያለብሽ። ተቃፍድዶም ቢሆን እውነቴ ነው የምልሽ፣ እናት ወልዳለች አለቀው። እኔ እዚህ ዶክተር መሆኔን አትይ። ጠበቃ ጓደኞች አሉኝ፣ ፖሊስ ጣቢያም ተፈለኩ አያይዘዋለሁኝ። አንቺ ግን ጥንክር ጭክን ማለት ይሄ ፍቅር ፍቅር የሚሉትን ነገር ተይው። አስረግዞሽ ፍቅር ፍቅር የሚባለውን ነገር ተይው። አላቅም ካለሽ አይሆንሽም። ይሄ ሰው እንዲህ አይነት ነገር አለ? ምን አይነት ነገር ነው? ሰላም ናችሁ? ሰላም። እንዴት ነው? እንዴት ነው አለን። ምን አሞሽ ነው? ማን እሱ ነው? እንዴት ነህ? ሰላም ሄኖ ፈንደነ ሰላም ነህ አይደለ? ደህና ነህ? ደህና ነህ አለን። አይ ደህና አይደለህም አንተ። ኧረ ደህና ነኝ። እውነቴ ነው ደህና አይደለህም። በጤና አይደለም? ኧረ እኔ ደህና። ታውቃታለህ እቺ? አዎ። ምን ነህ? ፍቅረኛ ነች። ፍቅረኛ አይደለ? ኦኬ። ፍቅረኛ ትወዳታለህ? አዎ እንዴ። በጣም እንዴት ነው መውደድህን የምትገልጽላት? በምን በምንድን ነው? እሱንማ እንዴ አኪም ቤት ነው እንዴት ታዲያ የምናገረው? ፍቅረኛ እንገለጽክላት እንጂ ከዚህ በላይ እንዴት ትገልጽላታለህ? ዶክተር ሳተናው እባላለሁ። ለማንኛውም እኔ ፍቅርህን አንተ የገለጽከው ዓለም ላይ ተደርጎ በማይታወቅ ነገር ነው። አንተ ፍቅርህን የገለጽክላት የምትወዳት የምታፈቅራት ልጅ ሂጂ ብለህ ጽንስሽን አስወርጂ በማለት ነው አይደለም? ጎበዝ፣ ጥሩ ነው ያለው። ጥሩ ነው ያረከው። ኧረ ጥሩ እንዴ! ደግሞ ትስቃለህ እንዴ? ትገለፍጣለህ እንዴ? እንዴ ስራዬ እኮ ነው እንዴ? ስራዬ ነው ማለት ሂጂ አስወርጂ ማለት ነው? አይ እሱን አላልኩም። እሱንማ እኔ ነኝ አልኳት። ታዲያ ምንድነው አፈን ሞልተህ የምትናገረው? አስወርጂ ብለህ ላካት አንተ ነህ? አዎ እኔ ነኝ። እንዴት ትላታለህ እንዴ? መፍትሄ አይደለ እንዴ? ወይ መብት ይሄዳል እንዴ? በእናትህ አንተ ይሄ መብት ምናምን የሚባለው የሴቶች ጉዳይ ወይም ደግሞ ሌላ የዛ ህግ አገልግሎት ሂደህ ነው። ሴት ልጅ ግን አስረግዘህ ግን አስወርጂ ማለት መብት የለህም። ማን የሰጠህ? ምነው ፖሊስ ጣቢያ ነው እንደመጣሁ? አይሆና ፖሊስ ጣቢያ፣ ፖሊስ ጣቢያ ባይሆንስ? ካለ ላይ ወጣና እንወጣለን። ይወጣል? እናት ወልዳለች። እስቲ ትወጣታለህ? አላየሁም። በር ላይ አለ ጥበቃ። የፈለገ ቢሆንስ? ልጅቱን ሂደሽ አስወጪ ብልሃት አስወርጂ ብላት ነው የመጣችሁ አይደለ? አንደኛ የምነግርህ ነገር ተስፋ እንድትቆርጥ እንድታውቀው ማለት ነው፣ ቆርጥህን እንድታውቀው። ሶስት ወር ሞልቷል፣ ጥንሱ መውረድ አይችልም። ይህን እንድታውቀው ነው። ሁለተኛ ደግሞ ባፍ በጢመ ተይዘህ ልጁ የተወለደው ልጅ ታሳድጋታለህ። መፍትሄ ነው። በብሬ ነው እኮ አንተን አይደል? የአንተ ብር ልጅ ለማስወረድ ነው የአንተ ብር የሚሰራው አይደለም? አንተ ግድ የለም እኮ አሁን ቀላል እኮ ነው። አያይዤ እኮ ከነ ፋይል ሊስት እኮ ፖሊስ ጣቢያ መውሰድ ነው። ያው አንቺ ደግሞ የመቅለስ ስለስሽን ተይና የሚናገረውን ተሰሚዋለሽ አይደለም? እየሰማሽ ከሆነ አያይዤ ፖሊስ ጣቢያ ነው የምወስድ። ይኸው ሴኩሪቲ ካሜራ አለ። ራስህ ስለማስረግዝ ፍቅረኛ አይናት ብለህ ተናግረሃል። ይኸው ካሜራ ሪከርድ አድርጓል። ምንም የምታመጣው ነገር የለም። ስለዚህ ያለህ አማራጭ ልጁ ይወለድ፣ ታሳድጋለህ። ተግባባን? አንተ አልተረዳኝም ማለት ነው። በቃ አልተረዳኝም። በቃ እኔ ታዲያ ችግርህን መናገር ነዋ። ችግር ካለብህ ልጅ በቃ አቅም ከሌለ የሚረዳ ሰው ከሆነ እንጆም ቢሆን ሌላ የሚረዳ ሰው ይፈለግልሃል። ሀብታም ሰው ምን ችግር አለ? ሌላ ልጁ ይወለድ። እኔ እኮ ልጁን ጠልቻ አይደለም፣ ብዙ ስለሆነ በድሉ ያድጋል እኮ ልጁ ራሱ። ችግር የለውም እኮ አንድ ልጅ አይደል እንዴ? በድሉ ያድጋል፣ ይወለድ። ስሙን ራሱ በድሉ ትለዋለህ። እውነቴን ነው። እንደሷ የሆኑ ብዙ እርጉዞች ይትራሉ ነው። ስድስት አሉኝ ያለ እሷ ስድስት እርጉዝ አለ። ኧረ አንቺ የማይመጣ ነገር የለም። አሞታል ብዬሻለሁ እኮ ጤነኛ አይደለም ይሄ ሰውዬ። በቃ አሞታል፣ ይኸው ነገርኩሽ። ስድስት ምናምን ይላል። ስድስት ምንድን ነው ያልከው? ሌላ ስድስት ያረገዙ ሴቶች ይስራሉ። ስድስት ሴቶች አሉ? የፈጣሪ
እየሰማሽ ነው አይደል? ነግሬሻለሁ በቃ ለካ አንተ ነህ 110 ሚሊዮን ገባን ይባላል። እዚህ ጋር ብዙ ጉዞች መተው አባቱን ታቆታላችሁ ወይ ስንል አናቆም ይላሉ። ለካ አንተ ነህ 6 ሴት አስረግዛል አይደል? ንገረኝ እንጂ ምን ያሳፈራል? አያሳፈርም እኮ እ ያረከውን ነገር እኮ ማለማሳ ማፈር የለብህም። እውነቱ ይሄ ነው። ስንት ነው ያልከኝ? 6 አስረግዛል። ስድስት ሴት ስድስት እሷ ጋር ሰባተኛ ሴት ሲሆንብህ ነው የጨነቀህ። ኧረ አንተ የጉድ ነህ! ኧረ አንተ ለጉድ ነህ! የጉድ ነህ አንተ! ስሚ እንትን እናድርግ ወይ አንቺ ለአንቺ ነው አንቺ እንትን እናረጋለን። ግድ የለም እሺ። ችግር የለም ስለተረዳኝ አመሰግናለሁ። ችግር የለውም እንትን እናረጋለን እንትን እናረጋለን። ያው አንተ አሁን አንተ ለካ አሁን እንደ በሬ እየሄድክ በየቦታው ብዙ ሴቶችን እንደ በሬ ሲራ እያነሳ ለካ ዝም ብለህ ነው የምታስረግዘው። ስለዚህ ምን አረጋለሁ መሰለህ፣ አሁን አንተ ሁለተኛ ሴት ጋር እንዳደርስ አኮላሽቼ ትልልሃለሁ። ያዩ ኧረ እኔ መመኛለሁ። ይኸው ሌላ ችግር ውስጥ ይኸው መርፌው ሌላ ቦታ ከወጣ ችግር ትፈጥራለህ። ይኸው ቆይ ነገርኩህ፣ ስማኝ። እኔ መምተኛ አይደለም። አይመለከህ እሱ አይደለም። ይኸው ሌላ እንትን ውስጥ እንዳታስገ ይኸው ከእንደሄን እንትን በልና እንትን በለኝ ነገርኩህ። ያዥ አንቺ ስም አይጎዳም። አይደለም ሁለተኛ ሴት ማስረገዝ አይደለም፣ ሴት መጣገብ እንዳትደርስ ነው ማድረግ። ቆይ በቃ እንዲህ ነው። አይዞሽ፣ ምንም አይሆንም። ምንም የሚሆነው ነገር የለም። ነግሬሻለሁ። አንቺን ጨምሮ ስድስቱን ያስረገዛት ልጅ ሳይወድ በግዱ ያሳድጋታል። እየተግባባ ነው አይደለ? አንቺ ራሱ ስትሰሚው አየሽው አይደለም? ወይ ፊልም ነው ህይወት ነው ይሄ? ስድስት ሴት አስረገዝኩ ብሎ ደረቱን ነፍቶ የሚናገረው በሌላ መድኃኒት ተጠቅሞ ካልሆነ አሁን ምን አይነት እንትን ኑሮት ነው? ወኔ ኑሮት ነው አሁን ስድስት ሴት እንደዚህ የሚያስደርገው? በቃ ጥሩ። አሁን ከዚህ በኋላ በቃ ሂጂ፣ ደግፈሽ ይዘሽው ሂጂ። የበሬውን ነው የሰጠሁት። ለበሬ የምንወጋበት መርፌ ነው ይሄ። የበሬ መድኃኒት ነው የሰጠሁት። ሁለተኛ ድርሽ ያለ በቃ አንኮላሽቼዋለሁ። ችግር የለውም ይዘሽ ሂጂ። ሄድ፣ አንተ ተነስ፣ ሄድ። ትንሽ ልረፍ። ምን ታርፋለህ? ይሄ አልጋ ቤት አይደለም። ሂድ፣ እዛው ታርፋለህ። ደግፈሽ ይዘሽ ሂጂ፣ ደግፈሽ ይዘሽ ሂጂ። ተደወለልኝ። ሂጂ በቃ